ሰላም ጤና ይስጥልኝ ተወደዳችሁ ውድ የቶምቲው ቤተሰቦች በእያላችሁበት ሰላማችሁ ይብዛ እንደ ተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል የዛሬው መረጃ አስቸኳይ መረጃ ነው 31 ኢምባሲና ቆንፅላ ጽፈት ቤት እንደሚዘጉ የውጭ ጉዳይ ሚኒስቴር አስታውቋል ከዚህ ውስጥ ስንመለከት በሚድል ኢስት የሚገኙት ኢምባሲዎች ውስጥ የኩዌት ኢምባሲ ይዘጋል ከመስከረም 30 ጀምሮ እንደዚሁም የኦማን የኳታር የባህሬን ኢምባሲዎች እንደሚዘጉ ተነግሯል የኩዌት ኢምባሲ በሪያድ ኢምባሲ ስር ይሆናል ማለት ነው እንደዚሁም የኦማን በአቡ ዳቢ ስር የኳታር በሪያድ ስር እንደዚሁም የባህሬን በቤይሩት ስር እንደሚሆን ነው መረጃዎች እየወጡ ያሉት ይሄ ብቻ አይደለም እንግዲህ በአሜሪካም በሎስ አንጀለስ ሚኒሶታ እንደዚሁ ይዘጋሉ በፍራንክፈርት በጀርመንም እንደዚሁ በርካቶች ናቸው ውድ የቶምቲው ቤተሰቦች መረጃውን ወደ እናንተ ማደርሳችሁ ይሆናል እስከመጨረሻው ተከታተሉት እሺ ወደ ዋናው ጉዳይ ከመግባቴ በፊት እንደ ሁል ጊዜውም ለዚህ ዩቲዩብ ቻናል አዲስ ኮናችሁ ቶም ቲዩብን ሰብስክራይብ አድርጉ ቶማስ ባላለሁ የተለያዩ ወቅታዊና ጠቃሚ መረጃዎችን እንደዛሬው ታገኙበታላችሁ ሁል ጊዜም ለቃቸው መረጃዎች እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ እሺ በቀጥታ ወደ መረጃዎቹ አቀናለሁ ውድ የቶም ቲዩብ ቤተሰቦች መግቢያዬ ለነጠቀስኩት 31 ኢምባሲና ቆንፅላ ጽፈት ቤቶች እንደሚዘጉ የውጭ ጉዳይ ሚኒስቴር አስታውቋል የውጭ ጉዳይ ሚኒስቴር እንግዲህ ለሚመለከታቸው ኢምባሲዎችና ቆንፅላ ጽፈት ቤቶች ደብዳቤዎችን ልኳል ማለት ነው በሁሉም የኢፌድሪ ኢምባሲዎች ቆንፅላ ጽፈት ቤቶች ቋሚ መልእክተኛ ጽፈት ቤቶችና ንግድ ጽፈት ቤቶች ይላል ጉዳዩ የመስራ ቤታችንን የማዋቅር ጥናት ስለማሳወቅ ይላል በሀገራችን እየተካሄደ ያለውን የለውጥ ጉዞ ተያይዞ በሀገር አቀፍ ደረጃ በመንግስት መስራ ቤቶች የተሻለ የሲቪል ሰርቪስ ስርዓት ለመዘርጋት የሁሉም ተቋማት አደረጃጀትና አሰራር ስርዓት እየተፈተሸ መሆኑ ይታወቃል ይላል ደብዳቤው መስራ ቤታችንም ይህንን ተከትሎ ላለፉት አመታት ዓለም አቀፋዊና ሀገራዊ ተጨባጭ ሁኔታዎችን በመለየት በተለያዩ ጊዜያቶች ችግር የታየባቸውን የአሰራር ስርዓትና የተቋም አደረጃጀት በመፈተሽ መሰረታዊ ለውጥ ለማምጣት በሂደት ላይ የቆየ ሲሆን በተለይም በዓለም አቀፍ ደረጃ የተከሰተው የኮቪድ ወረርሽኝና ሌሎች የኢኮኖሚ ጫናዎችን ግምት ውስጥ በማስገባት እንዲሁም ዘመኑ የሚጠይቀውን የዲፕሎማሲ ስራ በብቃት በውጤታማነት ለመፈጸም የተቋሙን አደረጃጀትና አሰራር ስርዓት ለማሻሻል ተግባራዊ ለማድረግ በዝግጅት ላይ እንገኛለን ይላል የውጭ ጉዳይ ሚኒስቴር ደብዳቤ ነው ስለሆነም አዲሱን አደረጃጀትና አሰራር ተግባራዊ ለማድረግ እያንዳንዱ ሚሽን አስፈላጊውን ቅድመ ዝግጅት እንዲያደርግ እያሳወቅን ከዋናው መስሪያ ቤት እንደ ሚሽኑ ተጨባጭ ሁኔታ በሚሰጠው አቅጣጫ መሰረት እንድትፈጽሙ እያሳሰብን ከዚህ ጋር በተያያዘ የሚሽን ቆይታ ጊዜ ማራዘሚያ ጥያቄ ተቀባይነት የሌለው መሆኑን እንገልጻለን ይላል ደብዳቤው ከሰላምታ ጋር ግልባጭ ለክቡር ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስቴር እንደዚሁም ለክቡራን ሚኒስትር ዴታ ጽፈት ቤቶች ለሁሉም ዳይሬክተር ጀነራሎች ውጭ ጉዳይ ሚኒስቴር ስለዚህም ውድ የቶምቲው ቤተሰቦች ከዚህ በኋላ እንግዲህ የተዘረዘሩ ወደ 31 የሚሆኑ ኢምባሲና ቆንፅላ ጽፈት ቤቶች ወጥተዋል በሚድል ኢስት ወይም በአረብ ሀገራት ብንመለከት ወደ 4 የሚሆኑ ኢምባሲዎች ይዘጋሉ እነዚህም የኩዌት የኦማን የኳታር እና የባህሬን ኢምባሲዎች ይዘጋሉ ሲባል እንግዲህ ቶታሊ ተዘግተው ምንም አይነት አገልግሎት አይሰጡም ማለት አይደለም ያው ለምሳሌ በኩዌት ያለው ኢምባሲ ሲዘጋ በሪያድ በኩል ጉዳያችሁን ትፈጽማላችሁ ማለት ነው ለምሳሌ ፓስፖርት ለመቀየር ሊሆን ይችላል ያው የተለያዩ ውክልናዎችን በኢምባሲ ወይም በቆንፅላ ጽፈት ቤቱ ማግኘት የሚገባችሁ አገልግሎቶች በቀጥታ ከኩዌት ኢምባሲ ሳይሆን ከሪያድ የምታገኙበት ሁኔታ ይመቻቻል እንደማለት ነው በተመሳሳይ እንደዚሁም የኦማን ኢምባሲም ወደ አቡ ዳቢ ይሄዳል ማለት ነው ስለዚህ በኦማንም የምትገኙ ፓስፖርት ስታሳድሱ የተለያዩ እንግዲህ ውክልናዎች ሊሆን ይችላሉ ከኢምባሲ ጋር ተያይዞ የምትፈልጓቸው ነገሮች በአቡ ዳቢ ኢምባሲ አማካኝነት ታገኛላችሁ ማለት ነው እንደመረጃው እንደ ደብዳቤው መሰረት በተመሳሳይ ኳታርም እንደዚሁ በሪያድ ስር እንደሚሆን ነው የተነገረው ስለዚህ ሁሉም አገልግሎቶች ዞሮ ዞሮ ታገኛላችሁ ልዩነቱ ግን
ኢምባሲው ባላችሁበት ከተማ አይኖርም ወይም ይዘጋል ማለት ነው። ነገር ግን እንደዚህ የምትፈልጓቸውን አገልግሎቶች የፓስፖርት ሊሆን ይችላል፣ የውክልና ሊሆን ይችላል፣ የመሳሰሉትን ኢምባሲ ሄዳችሁ ልታገኙዋቸው የሚገባችሁ ጉዳዮች ግን ዞሮ ዞሮ አገልግሎቱን ታገኛላችሁ ማለት ነው። እንደዚሁም የባህሬን ነው። የባህሬን እንደውም በቅርቡ ነው ከተከፈተ፣ በጣም በቅርብ ጊዜ ነው። ለረጅም ጊዜ ባህሬን ኢምባሲ አልነበረም። ነገር ግን አሁን በቤሩት ስር እንደሚሆን ነው እንግዲህ አንዳንድ መረጃዎች እየወጡ የሚገኙት። ውዴቶም ቱ ቤተሰቦች፣ ይሄ እንግዲህ በአረብ ሀገራት ካሉት ናቸው። ሌላው እንግዲህ በጣም በርካታ ኢምባሲዎች እንደዚሁም ቆንፅላ ጽህፈት ቤቶች በአሜሪካም በአውሮፓም በተለያዩ ቦታዎች እንደዚሁ እየተዘጉ ወደ አንድ ቦታ እየሄዱ ይገኛሉ ማለት ነው። በዚህ መሰረት እንግዲህ የውጭ ጉዳይ ሚኒስቴር በተለያዩ ዓለማት በአሜሪካ እንደምታውቁት እንግዲህ በተለያዩ ግዛቶች በአሜሪካ ለምሳሌ በሚኒሶታ እንደዚሁም በሎስ አንጀለስ በመሳሰሉት እንግዲህ ኤምባሲዎች ወይም ቆንፅላ ጽህፈት ቤቶች አሉ። ነገር ግን አሁን ሁሉም ወደ ዋሽንግተን እንዲሆኑ ነው የተደረገው። ስለዚህ በሚኒሶታም በሎስ አንጀለስም በተለያዩ ሌላ ቦታዎችም የሚገኙ ኤምባሲዎች ወይም ቆንፅላ ጽህፈት ቤቶች ወደ አንድ ወደ ዋሽንግተን ሆነዋል ማለት ነው። ሌላው እንግዲህ የፍራንክፈርቱም ተዘግቶ ወደ በርሊን ይሄዳል ማለት ነው። ጀርመን እንደዚሁም ሞምባይ የነበረው ወደ ኒው ደልሂ ይገባል፣ ህንድ ያለው ማለት ነው። በቻይናም እንግዲህ የተለያዩ ቦታዎች ያሉ ልክ እንደ አሜሪካ ሁሉ በርከት ያሉ ቦታዎች፣ ቆንስላ ጽህፈት ቤቶች እንደዚሁም ኤምባሲዎች በሙሉ ተጠቅልለው በቤጂንግ ስር ይሆናሉ ማለት ነው። ቤጂንግ የሚገኘው የኢትዮጵያ ኤምባሲ ስር ይሆናሉ። እንደዚሁም ወደ ራባት ማለት የሞሮኮ መሰለኝ፣ ቅርታ ከተሳሳትኩኝ፣ ራባት ወደ አቡጃ ይቀየራል ማለት ነው። ራባት የሚገኘው ኤምባሲ ወደ በአቡጃ ስር ነው የሚሆነው። ሌላው እንግዲህ አልጀርስም የአልጄሪያ በተመሳሳይ በአቡጃ ስር ነው አሁን የሚሆነው። እንደዚሁም ሌላው የሴኔጋል ወደ አቡጃ ነው የሚሆነው። እንደዚሁም የግብፅ ካይሮ የካይሮ ኤምባሲም ይዘጋል። እንግዲህ የካይሮ ኤምባሲ ያው ከፖለቲካ ጋር ሊያያዝ የሚችልባቸው ነገሮች ሊኖሩ ይችላሉ። ነገር ግን የካይሮም ተነስቶ ወደ ካርቱም በካርቱም ስር ይሆናል ማለት ነው። ሱዳን የሚገኘው የኢትዮጵያ ኤምባሲ ግብፅ የምትገኙ ውዴቶም ቱ ቤተሰቦች የተለያዩ እንግዲህ ፓስፖርት ሊሆን ይችላል የመሳሰሉትን ነገሮች ካርቱም ባለው ኤምባሲ ስር ነው የሚሆነው ማለት ነው። ሌላው ጋና አቡጃ ይሆናል ማለት ነው። ጋና የሚገኘው ኤምባሲ በአቡጃ ስር ነው የሚሆነው። ኪጋሊ እንደዚሁም ወደ ካምባላ ነው። ሲንሽ የኮንጎ እንግዲህ እሱም ወደ የኮንጎ ኤምባሲም ተዘግቶ እሱም ወደ ካምባላ ነው የሚሆነው። እንግዲህ ብዙ ናቸው ውዴቶም ቱ ቤተሰቦች፣ እነዚህ በሙሉ እንግዲህ ወደ አንዳንድ ቦታዎች እየተሰበሰቡ ነው የሚገኘው። ነገር ግን በዋናነት ለምንድን ነው እንደዚህ አይነት ውሳኔ እንዲወሰን እየተፈለገው የሚለው እንግዲህ እንደምታውቁት ሀገራችን በአሁኑ ሰዓት ከፍተኛ የሆነ የፖለቲካ ምስቅልቅል ውስጥ ገብታለች። የፖለቲካ ምስቅልቅል ውስጥ ስትገባ የዲፕሎማሲ ስራቸውን መስራት ያልቻሉ በርካታ በዲፕሎማሲ ስም ተቀምጠው ከፍተኛ የሆነ ዶላር እየተከፈላቸው ነገር ግን የሀገራችን ገጽታ በተለያዩ በቢቢሲ፣ በሲኤንኤን፣ በዓለም አቀፍ ሚዲያዎች እንደዚህ ስማችን የኢትዮጵያ ስም ሲጠፋ ምንም አይነት ስራዎችን እየሰሩ አይደለም። ኢቨን ፌስቡክ ላይ ቁጭ ብለው አክቲቪስቶች የሚሰሩትን ያህል እንኳን እየሰሩ አይደለም። ጨም ዝም ነው ያሉት። ብዙ የሀገራችን ስም ሲብጠለጠል ነበር በዓለም ዙሪያ እንደምታውቁት። ስለዚህ በየኤምባሲ ተቀምጠው ከፍተኛ ዶላር እየተቀበሉ ነገር ግን መስራት የሚገባቸውን የፖለቲካ ስራዎችን እንደዚሁም የሀገራችንን ገጽታ በመልካም እንዲታይ ያለውን ነገር ፕሮፓጋንዳ፣ ይሄ የፈረንጆች ወይም የዌስተርን ሚዲያስ ፕሮፓጋንዳ ምንም ማስቆም ወይም ደግሞ አትሊስት ያለውን ነገር መልስ መስጠት ወይም የመሳሰሉትን ስራዎች የሚጠበቅባቸውን መስራት አልቻሉም። በዚህ የተነሳ እንግዲህ መንግስት እንደዚህ አይነት ውሳኔዎችን ወስኗል ማለት ነው። ሌላው እንግዲህ የዶላር ጋር ተያይዞ እንግዲህ ከፍተኛ የሆነ ወጪ ነው የኢትዮጵያ መንግስት የሚያወጣው ለኤምባሲ ክራይ፣ ለደሞዝ ክፍያ፣ ለመሳሰሉት። እርግጥ ነው እያንዳንዱ ኤምባሲ የራሱ የሆነ ገቢም ቢኖራቸው ነገር ግን መንግስት የሚያወጣው እንደሚበልጥ ነው የሚነገረው። ስለዚህ እነዛን ነገሮች የውጭ ምንዛሪ ለማስቀረት ኤምባሲዎች እነዚህ 31 ኤምባሲና ቆንስላ ጽህፈት ቤቶች ተዘግተዋል ማለት ነው። ውዴቶም ቱ ቤተሰቦች፣ ምናልባት እንደዚህ አይነት ውሳኔዎች ሊቀጥሉ የሚችሉበት ሁኔታ ሊኖር ይችላል። እንደዚሁም ደግሞ የሚሻሻል ነገሮች ሊኖሩ ይችላሉ። አብረን የምንመለከተው ይሆናል። ዞሮ ዞሮ ግን ተዘጉ ሲባል ምንም አይነት አገልግሎት አታገኙ ማለት አይደለም። በተለይ በአረብ ሀገራት የምትገኙ ውዴቶም ቱ ቤተሰቦች መጨነቅ አያስፈልግም።
ምክንያቱም ኩዌት ቢዘጋ በሪያድ ስር ሆኖ የምትፈልጉትን አገልግሎቶች ማግኘት ይችላልላችሁ። ኦማንም ቢዘጋ በተመሳሳይ አቡዳቢ የሚገኘው ኢምባሲ አገልግሎት ታገኛላችሁ ማለት ነው። ኳታርም ቢዘጋ ደሴም ነው በሪያድ ስር ነው የሚሆነው ያው አገልግሎታችሁን ታገኛላችሁ። በተመሳሳይ የባህሬንም በቤይሩት ስር ነው የሚሆነው። እንደወጣው መረጃ መሰረት ውዴቶም ቲቪ ሰዎች መቼ ነው ተግባራዊ የሚሆነው ለሚለው እንግዲህ ከመስከረም 30/2014 ጀምሮ ማለት ነው። ይሄ ማለት እንግዲህ ከአንድ ወር ከምናም በኋላ ይሆናል ማለት ነው። ስለዚህም ኢምባሲዎቹ የሚመለከታቸውን የፋይናንስ የመሳሰሉት ነገሮች ርክክብ የሚያደርጉበት የራሱ የሆነ ታይም ቴብል ወጥቶላቸዋል። በዛ መሰረት ያደርጋሉ ማለት ነው። ስለዚህም ውዴቶም ቲቪ ሰዎች ይሄንን መረጃ ፕሊስ ለሌሎች እንዲደርስ ሼር ማድረጋችሁን አትርሱ። እንደዚሁም ሁሉ ጊዜ እንደምለው ቪዲዮ ይጠቅማል ኢንፎርሜሽኑ ጥሩ ነው ብላችሁ ካሰባችሁ ዝም ብላችሁ አትውጡ፣ ላይክ አድርጉት። ላይክ ደግሞ አይከፈልበትም ውዴቶም ቲቪ ሰዎች። ስለዚህ ላይክ አድርጉት፣ ላይክ ስታደርጉት ለሌሎች ይህ መረጃ ይደርሳል ማለት ነው። አመሰግናለሁ።